አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? የአላህ ሰላም እዝነት በረከት አይለያችሁ። ወዶቼ ዛሬ ይዤ የመጣሁት ሂዳም ልሰራ ነው። እዚህ ጋር ኩሳ አለኝ፣ እዚህ ጋር ሽንኩርት አለኝ፣ እዚህ ጋር ዶሮ አለኝ፣ አረንጓዴ ቃሪያ አለኝ፣ ድንች፣ ነጭ ሽንኩርት፣ የኦልባ ቲማቲም አለኝ፣ እዚህ ጋር ቅመሞች አሉኝ ማለት ነው። እና አሁን ዘይት አደርጋለሁ፣ ድስት እጅ ያለው ማለት ነው። አሁን ቲማቲም እጨምራለሁ። ቲማቲም ጨመርኩት። ኦልባ ቲማቲም ቀይ ስለሆነ ሰልሳ ያስፈልግም ማለት ነው። ከዛ ነጭ ሽንኩርት እጨምራለሁ። አሁን ከድነዋለሁ ማለት ነው። አሁን ቅመም እጨምራለሁ፣ ከሙን ማለት ነው። እርድ እጨምራለሁ። ጨው ጨምራለሁ። ትንሽ ሱቁ ቀመስ ሲል እንዳይበዛበት ትንሽ ቀንሳለሁ። ከበቃ ካልበቃ የቀነስኩት ጨምራለሁ ማለት ነው። አሁን ሁሉንም አልጨምርበትም። ሱቁ ትንሽ ቀነስ አደርጋለሁ። እዚህ ጋር ነጭ ሩዝ ጥጅ አለው። ዘይትና ውሃ አደረግኩኝ። መጮጽ ማለት ወተ ሩዝ ብልሐሊብ ማለት ነው። በደንብ በና የሚበስለው አንድ ጭልፋ የሚሆን ቀንሳለሁ ማለት ነው። ከበዛበት ደግሞ አብሮ ከቀላ ሳይሆን አሁን ስጋ ይጨምራል። አሁን ዶሮ ይጨምራለሁ። ዶሮ ስድር ነው ያልኩት። አሁን ትንሽ ሙቅ ውሃ ጨምርበታለሁ። ከድነዋለሁ። አሁን ኩሳ ጨምራለሁ። ዶሮ መስራት እንኳንም ቀነስኩላት። ሰልሳ ቁርስጎ እንዳለ ብጨምርበት አብዝቶ ይቀላ ነበረ። ቲማቲሙ በጣም ቀይ ነው። ማሻላ ቃሪያ ጨምራለሁ።
ያስፈልጋል። አሁን ድንች ጨምራለሁ። ቢስሚላህ ይላል ካለሩም ደስ ይላል። ትንሽ መቆሃ ጨመርኩበት። አሁን ሳፍ ቀንሽው ደንቹ እንዲበስል አደርጋለሁ ማለት ነው። ሩዙም እየበሰለ ነው። አሁን ወጣ ተጨመረበታል። ከሌላ ጊዜ እንትን አላለው ፍርፍር ያለ ነው መሰራው። እስቲ ዛሬ ሊያችሁ በልካል እነሱ የተደረን እንትን ያለ ነው የተያዘ ነው የሚፈልጉ። አሁን ለሮዙ ወጣ ተጨመራለሁ። ወጣ 3 ጉዜን በቅቶታል።
ነው። እና ሲጋ ሰላጣ ከተፈላ ማሻአላ خاص አሜሪኪ ማኮፍ አህመር ቲማቲም ኸያር እና ኸልና ሎሚ አርጌ ከጨው ጋር ከዳቦ ጋር ከሩዝ ጋር ከወጥ አርጌ ይሄን ሰጣችኋለሁ ዛሬ ቤተሰቦቼ እላችኋለሁ ወደቼ እና የዛሬ ቪዲዮ ይሄን ይመስላል ሼር ኮሜንት ሰብስክራይብ አድርጉኝ አባራታችሁ አላህ ይሳደኩም ዱንያ ወላ አኺራ ሰላሙ አለይኩም ወራህመቱላሂ ወበረካቱ